ጤና ይስጥልን ተመልካቾቻችን ከጂኤምኤም ቴሌቪዥን ወደ እናንተ የሚደርስ የጂኤምኤም መረጃችን ነው። በቅድሚያ ማርስተ ዜናዎች። የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት እንደ ሀገር የወረደውን ሰላም አስመልክቶ የመልካም ምኞት መልእክት አስተላለፈ። ሶስተኛው የዘማሪያንና የሙዚቀኞች ስብሰባ በመማጸኛ ከተማ ቤተ ክርስቲያን ይቆ ተካሄደ። ከሀገር ውስጥ በተመድ ጠቅላላ ጉባኤ ሩሲያ በዩክሬኑ ጦርነት ላደረሰችው ጉዳት ካሳ እንድትከፍል የሚያስገድደው የውሳኔ ሀሳብ ላይ ኢትዮጵያ የተቃውሞ ድምፅ ሰጥታለች። ከውጭ 17ኛው የቡድን 20 አባል ሀገራት ጉባኤ በኢንዶኔዥያ ባሊ እየተካሄደ ነው። ከዜናዎቹ ጋር እኔ ሶስና ያሳብራችሁ ቆይታ አደርጋለሁ። በቅድሚያ መንፈሳዊ ክንውኖች። የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት እንደ ሀገር የወረደውን ሰላም አስመልክቶ የመልካም ምኞት መልእክት አስተላለፈ። ህብረቱ የሰላም ዋጋው ስንት ነው ሲል በመጠየቅ መልእክቱን የጀመረ ሲሆን አስቀድመን የሀገራችን ልጆች ከነበራችሁ የኃይል የበላይነት ይልቅ በሀሳብ አሸናፊነት በመመናችሁ ደስ ብሎናል ብለዋል። በመቀጠልም ሰላም ወረደ ስንል ፍቅርን ለመከፋፈል መፍቀዳችንን የልዩነት ግድግዳ አፍርሰን በአንድነት በመቆም በሀሳብ የበላይነት የሰላም ዋጋ በመሻት ነገሮችን ለመለወጥ የወሰንን መሆናችን ይሰማናል። የነበረውን የኃይል የበላይነት በመፍታት በሀሳብ አሸናፊነት በማመናችሁ ደስ ብሎናል ብሏል ህብረቱ በመልእክቱ። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። ኤፌሶን 2:17 ሐዋርያ ዶክተር ዘላለም ጌታቸው የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ፕሬዚዳንት ህዳር 2 ቀን 2015 ዓ.ም። በመማጸኛ ከተማ ቤተ ክርስቲያን ይጎ የዘማሪያንና የሙዚቀኞች ህብረት ስብሰባ ማክሰኞ ህዳር 6 ቀን 2015 ዓ.ም ለሶስተኛ ጊዜ ተካሄደ። መርሃ ግብሩ በጸሎት የተጀመረ ሲሆን ሙዚቀኛ ዳዊት ወርቁ የወንድሞቻችንን ድካም መሸፈን ላይ እና በሌሎች ወንድሞቻችን ያለንን ያልተገባ ነገር እንድንተው ንስሐ እንግባ በሚል የጸሎት ርዕስ ላይ አጸልየዋል። የአምልኮ ጊዜ በዘማሪ ዮርዳኖስ ተረፈና በዘማሪ በረከት ቤኪ ድንቅ አምልኮ ቀርቧል። ሙዚቀኛ ቤተ አብ ካሳ ፕሮግራሙን መርቶ የዕለቱ እንግዳን ዘማሪ ቤተልሔም ወልዴን ጋብዟል። ዘማሪ አቤኔዘር ለገሰ ለዘማሪ ቤቲ ቃለ መጠይቅ አድርጎላታል። ለዘማሪ ቤተልሔም ወልዴ አገልግሎት እንዴት ጀመርሽ? ምሳሌ የሆነሽ ሰውስ ማን ነው? ተብላ ለተጠየቀችው ጥያቄ መዝሙር መጻፍ የጀመርኩት የስድስተኛ ክፍል ተማሪ ሆኜ ነው። የኔ ምሳሌ መጋቤ ተስፋዬ ጋቢሶ ነው። መዝሙር ከሰራው በኋላ ደብዳቤ ደረሰኝ። ደብዳቤው መዝሙር አጻጻፍሽ ትክክል አይደለም አሉኝ። መዝሙር ዳግም ላለመስራት ወስኜ ነበር። ነገር ግን ሌላ ደብዳቤ ደግሞ ደረሰኝ። ብዙ ሰዎች በመዝሙሬ እንደተጽናኑ የሚገልጽ ነበር። ዘማሪ ቤተልሔም በመጨረሻ አዳዲስ ዘማሪያንን ስሰማ እጅግ ደስ ይለኛል። እግዚአብሔር ጋር ያልተቀዳ ብዙ ብዙ ነገር አለ። ከእርሱ በመጣበቅ ዝማሬዎችን መቀበል አለብን። ገና መዘመር ያለባቸው ብዙ ዝማሬዎች አሉ። እግዚአብሔር ጋር ያላለቀ ነገር አለና ወደ እርሱ ተጠጉ፣ ዋናውን ዋና አድርጉ ስትል መልእክቷን አስተላልፋለች። በመጨረሻ መርሃ ግብሩ ፓስተር ዘማሪ ተከስተ ጌትነት በምስጋና ጀምሩ የሚል ድንቅ የእግዚአብሔርን ቃል ለወጣትና ቀዳሚ ዘማሪያን አካፍሏል። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልጆች ወጣቶችና ቤተሰብ ከማሻና ከአካባቢው ክልል ጋር በመተባበር ለሶስት ቀናት በማሻ ከተማ ሲሰጥ የነበረው ስልጠና ተጠናቀቀ። ስልጠናው በልጆችና ወጣቶች አገልግሎት ላይ ትኩረት ያደረገ ሲሆን በክልሉ ስር ካሉ አጥቢያዎች የተወጣጡ የቤተክርስቲያን መሪዎች፣ የልጆችና የወጣት አስተባባሪዎች፣ የክልሉ ስራ አስፈጻሚ አባላት የተገኙ ሲሆን በስልጠናው ማብቂያ ላይ በትግበራ በሚረዳ እቅድ ዙሪያ ውይይት በማድረግ ተጠናቋል። ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገር ውስጥ ክንውኖች እናልፋለን። በተመድ ጠቅላላ ጉባኤ ሩሲያ በዩክሬን ጦርነት ላደረሰችው ጉዳት ካሳ እንድትከፍል የሚያስገድደው የውሳኔ ሀሳብ ላይ ኢትዮጵያ የተቃውሞ ድምፅ ሰጥታለች። ኢትዮጵያን ጨምሮ 14 ሀገራት ሩሲያ በዩክሬን ጦርነት ላደረሰችው ጉዳት ካሳ እንድትከፍል የሚያስገድደውን የውሳኔ ሀሳብ ተቃውመውታል። አረብ ኤሚሬትስን ጨምሮ 73 ሀገራት በድምፀ ተአቅቦ ማለፋቸውን ተከትሎም የዩክሬን ጦርነት ከተጀመረ ወዲህ የመንግስታቱ ድርጅት ካወጣቸው 5 የውሳኔ ሀሳቦች ሁሉ ይሁንታ የተነፈገ ሆኖም ተመዝግቧል። የገንዘብ ሚኒስቴር የኢትዮ ቴሌኮም ከፊል ሽያጭ ሂደትን በድጋሚ ሊጀምር መሆኑን አስታወቀ። ቀደም ሲል የፍላጎት መጠየቅ ወጥቶበት የነበረው የኢትዮ ቴሌኮም ከፊል ወደ ግል የማዞር ሂደት ተቋርጦ እንደነበር ይታወሳል። በእቅዱ መሰረት ከግዙፉ መንግስታዊ የልማት ድርጅት 40% ለዓለም አቀፍ ባለሀብቶች ድርሻ የሚሸጥ ይሆናል። በተጨማሪም ሌላ ለሚሰጠው የቴሌኮም ፈቃድ ከዳር 7 ቀን 2015 ቀን ጀምሮ ለቀጣይ 4 ሳምንታት ውይይት እንደሚኖር ታውቋል። ቀደም ሲል 850 ሚሊዮን ዶላር ለከፈለው ሳፋሪኮም ፈቃድ ተሰጥቶ ድርጅቱ ወደ ስራ እንደገባ ይታወቃል። የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት ሰለሞን አረዳ በተባበሩት መንግስታት የክርክር ፍርድ ቤት የግማሽ ጊዜ ዳኛ ሆነው ተሾሙ።
የኢትዮጵያ ፌደራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት የሆኑት አቶ ሰለሞን አረዳ እንደ አውሮፓውያን አቆጣጠር ከ2023 እስከ 2030 ላለው ጊዜ የተባበሩት መንግስታት ድርጅት የክርክር ፍርድ ቤት የግማሽ ጊዜ ዳኛ ሆነው ተሹመዋል ሲል የውጭ ጉዳይ ሚኒስቴር አስታውቋል። የዳኝነት ምርጫው የተካሄደው እንደ አውሮፓውያን አቆጣጠር ህዳር 15 ቀን 2022 በኒውዮርክ በተደረገው 34ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የነበረ ሲሆን አቶ ሰለሞን በሀገር ውስጥና በዓለም አቀፍ ደረጃ ከ5 አመታት በላይ አገልግሎት ልምድ ያላቸው የህግ ባለሙያ መሆናቸውን በስራት ሬዲዮ ከውጭ ጉዳይ ሚኒስቴር ያገኘው መረጃ ያመለክታል። በመጨረሻም ከውጭ ዳገኘነው መረጃ ስናልፍ 17ኛው የቡድን 20 አባል ሀገራት ጉባኤ በኢንዶኔዥያ ባሊ የተካሄደ ነው። በጉባኤው መጨረሻ ቀንም የሚነሱ የውይይት ነጥቦች በዲጂታል ትራንስፎርሜሽን ላይ ያተኩራሉ ተብሏል። በአንድነት እናገግም እንጠንክር በሚል መሪ ቃል የተካሄደ የሚገኘው የሀገሪቱ ጉባኤ ህዳር 6 ቀን 2015 ዓ.ም ይጠናቀቃል መባሉን የዘገበው ሲጂቲኤን ነው። ከጉባኤው በፊት የቻይና ፕሬዝዳንት ሺ ጂንፒንግ እና የአሜሪካው አቻቸው ጆ ባይደን ፊት ለፊት ተገናኝተው በወቅታዊና ሀገራዊ ጉዳዮች ላይ መክረዋል። ተመልካቾቻችን መረጃዎቻችንን ከመጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት እንደ ሀገር የወረደውን ሰላም አስመልክቶ የመልካም ምኞት መልእክት አስተላለፈ። 3ኛው የዘማሪያንና የሙዚቀኞች ስብሰባ በመማጸኛ ከተማ ቤተ ክርስቲያን ዩጎ ተካሄደ። ከሀገር ውስጥ በተመድ ጠቅላላ ጉባኤ ሩሲያ በዩክሬኑ ጦርነት ላደረሰችው ጉዳት ካሳ እንድትከፍል የሚያስገድደው የውሳኔ ሀሳብ ላይ ኢትዮጵያ የተቃውሞ ድምፅ ሰጥታለች። ከውጭ 17ኛው የቡድን 20 አባል ሀገራት ጉባኤ በኢንዶኔዥያ ባሊ እየተካሄደ ነው። ለዛሬ ያዝናቸው ጄሜ መረጃዎቻችን ይህንን ይመስላሉ። ከመረጃዎቹ ጋር አብሬያችሁ የቆየሁት ስናያሱ ነኝ። መረጃዎቹን ያዘጋጀላችሁ ደግሞ ተመስገን መንግስቱ ነበር። ማንኛውም እንዲዘገብላችሁ የምትፈልጉትን ክርስቲያናዊ ክንውን በስክሪኑ ላይ ባስቀመጥነው ቁጥር አጭር የጽሁፍ መልእክት ልታደርሱን ትችላላችሁ። ከቀሪ የጄሜም ቴሌቪዥን ፕሮግራሞች ጋር